ይህ በስተት የገባ ድምጽ አይደለም። በአዲስ አበባ ጉለሌ ክፍለ ከተማ ወረዳ 8 ልዩ ስሙ ሩፋኤል ተብሎ በሚጠራው አካባቢ የሚኖሩ የሚያልፉና የሚያገድሙ ሰዎች የሚያሰሙት ድምጽ እንጂ። ሸገር በቦታው ተገኝቶ እንደተመለከተው ነዋሪዎቹም እንደነገሩት ከሆነ በአካባቢው የመጸዳጃ ቤት ፍሳሽ ኩልል ብሎ እንደጠራ ውሃ የነዋሪዎችን ቤት ደጃፍ እያንኳኳና አስፋልቱን እያጠበ መሄድ ከጀመረ ሰነባብቷል። ደረጃውን ካልጠበቀው መውረጃ ቱቦ አፈንግጦ እየወጣ የሚያስቸግረው ይኸው ፍሳሽ አንዲት ሕፃን ልጅንም ውጦ በማስቀረት ለአደጋ አጋልጧት እንደነበር ነዋሪዎቹ ይናገራሉ። በርከት ያሉ ንግድ ቤቶችና መኖሪያ ቤቶች መሳ ለመሳ የሚታዩበት ይኸው አካባቢ በአሁኑ ሰዓት ከነፍሰ ጡር ጀምሮ እስከ አዛውንትና ነጋዴዎች ድረስ ለመኖር ለመስራትና ለመንቀሳቀስ እንዲያዳግታቸው ማድረጉን ከነዋሪዎቹ ሰምተናል። የችግሩ ስፋት አንዲት የቧንቧ ውሃቸው ከዚሁ ከመጸዳጃ ቤት ፍሳሽ ጋር የተቀላቀለባቸውና ፍሳሹ ቤታቸው ድረስ የገባባቸው አዛውንት ቤታቸውን ለቀው እስከ መሄድ እንዲገደዱ ማድረጉንም እነዚሁ ነዋሪዎች ነግረውናል። እኛም አይተናል። ምንም በቃ መናገርም አያስፈልግም። ከመናገርም ማየት ከማየት ራሱ አይተኸዋል። እዚህ ድረስ ነው በቀደማውን ሲፈነዳ እኔ ልጄ እዚህ ነው የምትውለው፣ ስራ ቦታ ላይ ነው የምትውለው፣ ማስቀመጥም አልቻልም። ሲፈነዳ ራሱ በጣም የሚያጸይፍ ነገር ነው አብሮት እየወጣ የነበረው። አሁን የፈነዳ ጊዜ ከዛ ሲነኩት ማለት ነው፣ ከዛ የሁሉ አስፋልት ሞልቶ እንዳለ ቆሻሻ ጥቁር ውሃ ነው እንዳለ፣ በጣም የሚያስጠላው። እዛ ድረስ ሽታው ደግሞ ቶ ይሄ ራሱ ነው በቃ ተመል። አሁን እዚህ ጋር የምትኖረው ሴትዮ ራሱ እንትን ብላለች፣ ለቃ ሄዳለች። በቃ ዘግታ ማለት ነው ቧንቧው ይታያል አይደል? በዛ አሁን በቃ ያልሆነ ውሃ ነበር በቃ የሚፈስ። ይሄ ቀጥታ ከንትኑ ጋር የተገናኘ ነገር ነው። ይሄ ቧንቧው አለ፣ ከቧንቧው ጋር ሊኬጅ ያለው ተገናኝቶ እዛ ቦታ ሄደ። ቧንቧውን ብትከፍተው አይነ ምድር ነው የሚሸት። ራሱ ነዋሪ አለች፣ እናት ናት። ቤቷን ዘግታ ነው የሄደችው፣ በጣም ከመታመሟ ማለት ነው። ከአንድም ሶስቴ የጤና ቢሮዎች መጠው ነበረ፣ ፎቶ አይቶታል። ሽንት ቤት እየጠረገ ፎቶ እያነሳ ሲሄድ ከኔ ጋር ሁሉ በጣም ያልሆነ ንግግር ተነጋግረ፣ ምክንያቱም እያየው ነው ደንቡም እንደሆነ እያየ እየሳቀብን ሄደው። ውሃ ክፍሉም ዛሬ መጠው ገልምጦ ሄደው፣ ከሁለት ወር በላይ ሆኖናል ውሃውን ማለት ነው አሳይተናቸዋል። መፍትሄ የለው። ሸገር ስለ ጉዳዩ የጠየቀው የወረዳ 8 ጽህፈት ቤት ችግሩ እንዳለ ተረድቼ ጊዜያዊ መፍትሄ እንዲሰጥ አድርጌያለሁ ብሏል። ነዋሪዎቹ ግን የፍሳሽ ቆሻሻው ነገር እየከፋ የመጣው እንደውም ከጊዜያዊ መፍትሄው በኋላ ነው ይላሉ። ምክንያቱም ወረዳውም ሆነ ደንብ አስከባሪዎች እንዲሁም ዋና ፍሳሽ ባለስልጣንና ጤና ጥበቃ የችግሩ ዋነኛ ምንጭ የሆነውን በአካባቢው የሚገኝ ህንፃ ፈትሾ ተገቢውን እርምት እንዲያደርግ ከማዘዝ ይልቅ በዝምታ እያለፉት ስለሆነ ነው ብለዋል። መጠዋይቶ ተስማምተው ነው የሄዱት ከነሱ ጋር። ለምን እንደዚህ አደረጋችሁ? ይህንንስ እንትን ለውጥ ማስመጠጥ አለባችሁ ወይም መፍትሄ መፈለግ አለባችሁ መባል ሲገባው አንድም ነገር አላደረጉት። አስፓልት ሲያቋርጥ ምንድነው መኪና መተላለፍ አልቻለም። መኪናው እየረጨ ወደ ልስላሰው ማድረግ ጀመረ። ከዛ ምን አደረጉ? እዛ ጋር ፐምፕ አምጥተው ወደዚህኛው ዲስቲኒሽን ከአስፓልት ላሻግረው አመጡት፣ በፐምፕ ማለት ነው። እዛ ሲያመጡት እዚህ ላይ ፈነዳ በኃይለኛው ማለት ነው። አስፓልቱን አጠቅልቆ በቃ ብዙ ሰው ወዳ ይገርም። ምንም ሽታው በጣም ኃይለኛ ነበር። እጅግ በጣም እዚህ መተላለፍ አይቻልም ነበር በዛ ሰዓት። ስለታ ቪዲዮውን ብታዩ ደግሞ በጣም ነው በዛ ሁሉ አስፓልት አቋርጦ ማለት ነው። መኪኖቹ እንደውም ላለማለፍ ብለው ዞሮ መሄድ ጀመሩ ታውቃለህ። እጅግ በጣም ያስጠላል። ይዞት የሚመጣው የሃይላንድ እንትን ቆሻሻ በጣም ነው ያስጠላውና ያንን አደረጉ እነሱ ማለት ነው። ይሄንን ሲያደርጉ ግን ሄደን ለምን አደረጋችሁ ብለን ስንጠይቅ ምንድነው ምን አገባን አይነት ነገር። በሰዓቱ ከወረዳ 8 የነበሩ ቀበሌዎች ሁሉ ነበሩ፣ የደህንነቶች ሁሉ ነበሩ። ግን እንዳዩ እንዳላዩ አድርገው ነው ያለፉት። ምክንያቱም ምንድነው ሀብ ፓወር አለው በሚል ነው እንግዲህ። በገንዘብ ሊሆን ይችላል ሰምቲንግ አይዞን። የጉለሌ ክፍለ ከተማ ወረዳ 8 የኮሚኒኬሽን ኃላፊና የቀጠናው አስተባባሪ አቶ ሀሰን ማሩ የችግሩ መፍትሄ በቀጥታ የሚገኘው ከአዲስ አበባ ውሃና ፍሳሽ ባለስልጣን እንዲሁም ከመንገዶች ባለስልጣን ነውና መፍትሄ እንዲሰጡን አመልክተን በመጠባበቅ ላይ ነን። ችግሩ ብዙ ጊዜ ያስቆጠረ መሆኑ ግን እርግጥ ነው ብለውናል። ነገር ግን አሁን ላይ ያው እንዲህ ባለፈው መጠው ሰሞኑ ማለት ፍሳሽና ከፍሳሽ ከመንገዶችን መጠው ቼክ አድርገውታል። ተመቷልም የሆነ ጊዜ መፍትሄ ተሰጥቷል ዝሮ ዝሮ። ነገር ግን ያው ዘላቂ መፍትሄ እንዲሰጥ እኛም እየጠየቅ ነው። ውሃና ፍሳሽ በጋራ ያው ተነጋግረው መፍታት ያለባቸው ኬዝ አለ። ይህ የፍሳሽ ችግር እንዲቀረፍ በራሳችሁ ያደረጋችሁ ጥረት አለ ወይ ብለን የጠየቅናቸው የአካባቢው ነዋሪዎች እስኪ ታክተን ሞክረናል፣ ችግሩ ግን በቂ እውቀትና ገንዘብ የሚፈልግ ሆኖ በመገኘቱ ከአቅማችን በላይ ሆኖብናል ሲሉ ነግረውናል።